የዛሬ 60 ዓመት የመጀመሪያውን የነጥብ ጎል ለኢትዮጵያ ብሔራዊ ቡድን ያስቆጠረው ማን ነው ብለን መጠየቅ ነበረብን። ሰዎች ያስተያየት እንዲሰጡት እንዲወራረዱበት ማድረግ ነበረብን። ግን አሁን ካለን ሰዓት አንጻር በቀጥታ ታላቁን ኢትዮጵያ እግር ኳስ ተጫዋች ከ60 ዓመት በፊት የዛሬ 60 ዓመት በኢንተርናሽናል የነጥብ ጨዋታ የመጀመሪያውን የኢትዮጵያ ብሔራዊ ቡድን ጎል ያስቆጠረውን ነጸረ ወልደ ስላሴ ታላቁ የኢትዮጵያ ብሔራዊ ቡድን ተጫዋች ሰፊ ነው ድርሳኑ ገኔ ደግሞ እንደሚከተለው ተርኩ ያቀርብላችኋል። አመሰግናለሁ መስፍን። እንግዲህ የኢትዮጵያ ብሔራዊ ቡድን የመጀመሪያውን የኢትዮጵያ ጨዋታ ያደረገው ጥር 20 ቀን 1948 ዓ.ም ተመረነ ነው ከግብጽ ጋር ለሜልቦርን ኦሎምፒክ ማጣሪያ ነው። የግብጽ ቡድን እንግዲህ አዲስ አበባ ከገበጣም ቆይቶ ነው ግጥሚያውን ያደረገው ማለት ነው። ውድድሩ በሚደረግበት ሰዓት እንግዲህ ኢትዮጵያ እንግዲህ የነጥብ ጨዋታ ተጫውታታቅም ሁለት ናቸው ኢትዮጵያ ማን በአፍሪካ ውስጥ የተሳተፉት ኢትዮጵያና ግብጽ ናቸው። እንግዲህ ሌሎቹም ከቅድም ተሳስተላልጡ ኦሎምፒክ ማጣሪያ ሊሚገባል ነበር ማለት ኢትዮጵያ ብሔራዊ ከግብጽ ጋር ይጫውቱ የመጀመሪያውን አዲስ አበባ ጨዋታ የተካሄደው 4-1 ግብጽ አሸንፎ አንዷን ጎል ነጻ ያገባው አሰልጣኙ ከኦስትሪያ የመጣ ነው ጆርጅ ብራውን የተባለ ነው። ነጻ ጎል እንደሚያገባ አቅ ነው ብራል የመጀመሪያውን ጎል ያገባው እሱ ነው። አንድ ለባዶ እየመራ ነው። በነገራችን ላይ ዳኞቹ ከግሪክ ናቸው የመጡት። ከዛ ከውጭ አፍሪካ ውስጥ ዳኛ የለም ያኔ። ኦኬ አፍሪካ ደግሞ ለበነገራችን ሌላ በሶስተኛ አፍሪካ ዋንጫ ፋይናሉ ከዳኛው እንግሊዛዊ ነው። ብሩክስ የሚባል እንግሊዛዊ ነው። ግን ይህ ሰውዬ ደግሞ አማርኛ ይችላል። አበርቱ ምናምን እያላቸው እና አዳሙን አይዞ ምናምን ተጫዋቾችን አበረታታ እያለ ይህ ሰውዬ ብሪቲሽ ሚሊተሪ ሚሽን ወታደር ነው እና ኢትዮጵያ ውስጥ ወታደሩ ነው ቆይቷል። እንግዲህ ከእንግሊዞች ጋር ያኔ የገቡ በጣሊያን ጊዜ ማለት ነው እና እዚህ ብዙ ዓመት ቆይቷል እና ብሪቲሽ ሚሊተሪ ሚሽን የተባለ ቡድን ላይ ይጫወት ነበር እና 6 ዓመት ኢትዮጵያ ውስጥ የቆዩ አማርኛ በደንብ ይችላል። ከዛ በላይ እሱ ጦር ወደ ኡጋንዳ ሲዛወር እንግዲህ ዳኝነትም ችሎታ ስለነበረው ለዳኝነት ተመርጦ መጣና እንግዲህ አፍሪካ ዋንጫ ፍጻሜ ሆነ ዳኙ እሱ ነው። በወቅቱ አፍሪካ ውስጥ ዳኞች ስላልነበሩ ከውጭ ነበር ከግሪክ ነበርና እንግዲህ ሜልቦርን ኦሎምፒክ ማጣሪያ ይሄ ግሪክ አይዳኛ ነው የመጀመሪያውን ጎል እንደ ነጸረ ነው ያገባው። የመልስ ጨዋታ 5-1 ተሸነፉ። ያው በድምሩ 9 ጎል አገቡ እነሱ። ግን እነሱ መሄድ አይችሉም እንግዲህ በሆነ ችግር ምክንያት ኢትዮጵያ ልትሄድ ሲባል ጉዳዩም በገንዘብ ሚኒስቴር ነው። በገንዘብ ሚኒስቴር ነው የኢትዮጵያ እግር ኳስ ፌዴሬሽን ሊሆን ማብሬ ራሱ የሆነ ገንዘብ ሚኒስቴር ጉዳዩ እንዲያይተው ነው። ስንት ሚኒስቴር እኮ አለ ያን ጊዜ የአንግሊዝ ስፖርት ኮሚሽንም ገና እንትን አላለም እና ጉዳዩን ገንዘብ ሚኒስቴር ተብሎ ገንዘብ ሚኒስቴር እንትን አሉ እና ዶክተር ከበደ ሚካኤልም እንደውም ደብዳቤ ጽፎ ነበር ጉዳዩ መታየት ያለበት በኢትዮጵያ እግር ኳስ ፌዴሬሽን። ያኔ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስኪያጅ ኮሚቴ አባል ነበሩ፣ የቴክኒክ ክፍል ኃላፊ ነበሩ። እንደውም 3 ተጫዋች ከብሔራዊ ቡድን እንዲቀነሱ ያደርጉት እሳቸው ናቸው። ማንበብና መጻፍ አይችሉም ብሎ ተጫዋቾች ማንበብና መጻፍና ቋንቋ መቻል አለባቸው ይላሉ ከበደ ሚካኤል። ኢትዮጵያ ውጭ ማንም ያው ብዙም እኮ አይታወቅም የኢትዮጵያ እግር ኳስ ፌዴሬሽን ስራ አስኪያጅ ኮሚቴ አባል እንደነበሩ ማለት ነው። ገና ደግሞ የዛ ጊዜ መግባታቸው ነበርና ተጫዋቾች እንግዲህ እያንዳንዱ ክፍላቸው እየጠሩ ጣይት ሆቴል ሄዱ ማንበብና መጻፍ። ለምሳሌ ክፍለ ሀገር ከተማ ስም ይጠይቀዋል። የዚህ ክፍለ ሀገር ከተማ ማን ነው? ይሄ ቁጥር መደመር መቀነስ። 3 ተጫዋች ከብሔራዊ ቡድን የተቀነሱት በዚህ የተነሳ ነው በማንበብና። እንደውም ጥሩ እንትን እኮ ነው ያደርጉት ክለቦች ቋንቋ እንዲማሩ። ብሔራዊ ቡድን የሚመርጥ ተጫዋች ደግሞ ማንበብና መጻፍ እንዲችል ለመነጋገርም እንዲመቸው ማለት ነው። ዞሮ ዞሮ እንግዲህ ነጻነት የመጀመሪያውን ግብ ያገባው ከዛ በኋላ ግሪክ ሄዶ ነበር ኢትዮጵያ ብሔራዊ ቡድን እና አብሮ ሄዶ ነበር እና በጣም ቀልደኛ ነው ነጸረ። ከአስደነቃቸው ጋር በጣም ነው የሚግባባው። የቅዱስ ጊዮርጊስ ተጫዋች ነው እሳቸው በጣም ነው የሚወዱት። እንግዲህ አንዳንድ ጊዜ አሁን ነፊኛ ሌሎች ሌሎች ተጫዋቾች እንግዲህ የማነቃቃት ነገር አለ እየቀለዱ ምናምን። ይህ ነጸረም በዚህ የታወቀ ነው እና አምባሳደሩ መጥተው ጉስታቭ የግሪኩ እና ማነው ቻርለስ እሳቸው ጋር ትሄዳላችሁ ተብሎ ነበር ሰምተዋል። ፕሬዝ ማን ነው አምባሳደሩ መጥቶ ነግሯቸዋል። ከዛ እሱ በሄድና በስልክ ከበደ መታፈሪያ አንበሉ አይደለም ደወለና አምባሳደሩ ልብሳችሁን ለብሳችሁ በር ላይ ጠብቁ ይምራል ተብሎ በሙሉ የአገር ባህል ልብስ ለብሶ ካሜራ ይዞ ከፕሬዚዳንት ጋር ፎቶ ሊነሱ ማለት ነው እና መኪና እየጠበቁ እያለ ቆየ ሲ ኤምባሲው ስልክ ስንት ነው ጠይቀ ና እንግዲህ ኤምባሲ ለመደወል ማለት ነው። በኋላ ተጠራጥሮ ቀና ሲሉ የስልክ መስኮቷ መጋረጃው ሲዘጋ አዩ። ይህ ባህሪያ ተጫወተ። በጣም ጥቁር ነው እሱ በነገራችን ላይ አንዳንዴ ገንባሌ አቶ አንዴ ኖራ በኖራ እግሩ እንደዚህ ቢራ ቀብቶ ገባ ገንባሌ ነው ይመስል
ጥቁር ነው በቃ ነጭ ከከባበት አው አው እንደዛ አድርጎ ገባ እንግዲህ ቅዱስ ጊዮርጊስ ተጫዋችን ማህሙድ አህመድን ግብ ጠባቂ ያደረገው እሱ ነው በነገራችን ላይ ማህሙድ አህመድን ግብ ጠባቂ ያደረገው ማህሙድ አህመድ ቢባርበት ትምህርት ቤት የስፖርት አስተማሪ ነው ቁመቱን የበችሎታው ላይ ጊዮርጊስ ተስፈኛ ቡድን አስገብቶት ነበርና ሲለማመዱ ሁሉ ግብ ጠባቂ ያደርጓል ማለት ነው ትልቅ ደረጃ ሲያጨው ያው ማህሙድ አህመድ ተሰበረና ከእግር ኳስ ዓለም ተሰናበተ እንጂ ቅዱስ ጊዮርጊስን በረኛ የመሆን እድል ነበረው በነጻ የተነሳ ማለት ነው በ1949 የኢትዮጵያ የሸዋ ሻምፒዮና ኮከብ ጋዛጊ ሆኖ ጨርሷል ነጻ እንግዲህ መጀመሪያውም ጋዜጠኛ ነው ከውጭ አስተላልፎ ጨዋታ ከአትሌት ነቃቸው ጋር ማለት ነው ጨዋታው እስራኤል ሀገር ነው ኢትዮጵያ ለዓለም ዋንጫ ማጣሪያ እስራኤል ሀገር ጨዋታ በሚካሄድበት ሰዓት ለጋዜጠኞች ይዞ ስላልመጡ እድሉ ሰጧቸውና ሲያስተላልፍ ነው እና ያው ነጻን በሚያስተላልፍበት ሰዓት ከበደ ጥሬ ስጋ አምሮታል ተክሌ ተማሪዎች ናፍቆታል ታደሰ መክረብ ስለ ላሙ ያስባል እርጉዝ ነበረች ላማ እና እንዲህ እያደረግም እንትና ይሄ ያቀታል የሞትክ ምናምን ነገር ይህ ሁሉ ጨዋታ ይተላልፍ ነበር ግን እንዳለ አይታወቅህም እስከ ረፍት ነው በነገራችን ላይ ከረፍት በኋላ ተቀይሮ ይገባና ማስተላለፉን ይቀርና አቶ ይነቃቸው ይፈርሱ ነበርና አንዳንድ ጊዜ የእስራኤልን የስፖርት እንትን ሲያይ ከኢትዮጵያ ጋር ነጻጾ ባለስልጣኖችን ይናገራል በሚል ነው ከዚህ በፊት ከጃኑ አስተዳደር ይነቃቸው አስተዳደር ይሻላል ብሎ አርባ ጅራፍ ተገርፏል እንደውም ገራፊዎቹ ተክለ ሃይማኖት ነው የምትገረፈውም ተክለ ሃይማኖት ነው ትሄዳለህ ተክለ ሃይማኖት ከተባለ አለቀል ወይ ግርፊያ ነው የሰቀላት ነው ማለት ነው ገራፊዎቹ ጊዮርጊስ ደጋፊ ቢሆኑ ነው ብዙ ችግር ይደርስበት ነበር ተብሎ ነበር በነገራችን ላይ ነጸሬ እኔ ማሰልጣኝ ነው የሚታቢራ እያለሁ አሰልጥኖኛል 77 ነው ቡድን መሪ ነበር እንደውም 78 ለኢትዮጵያ ሻምፒዮና ከንጻ ጋር ስንጫወት ፋይናሊ እኔን ጎሉን ያገባሁት እኛ ላይ ማለት ነው እኛ ላይ ከንጻ ጋር ስንጫወት እኛ እሱን አትይዙትም ወይ መጀመሪያ ምናምን ብሎ ነበር በነገራችን ላይ እንግዲህ ለጸረ እያሰለጠነ ቤታ እያለ ሊብሮ ጋዜጣ ነበረች እንዴ አይደል አልነበረም ስጨርስ ነው ኳስ ኳስ ስጨርስ ነው በዛ የተነሳ ነው እና እሱን አትይዙትም ወይ በቃ ዋናው አጥቂያቸው እሱ አይደለም ወይ ምናምን ብሎ ነበርና ያው እንግዲህ ክሮስ የተደረገው ኳስ ነው እና እኔን እኛ ገባሁት እኛ ላይ በዛ ዋንጫ ወሰዱ ሊያልቅ ሲል ምን ይላሉ መሰለ ክሮስ አልክ ስሙ ቁጥሩ ያገባል ይላሉ እኔ ነው ስሙ ቁጥሩ ሰማ የሚሉት ነው ክሮስ አልክ ስሙ ቁጥሩ ያገባል ይሉ ነበር እና ወተቴ ነው ምናምን ያገባል በነገራችን ላይ እንግዲህ ምናልባት ማህበራዊ ድረ ገጽ ላይ ችንጎን ለቃቸዋል በጣም ነው ማሳዝነው መሲ ስንከባለል ማለት ነው ምክንያቱም የመጨረሻ ነው ደግሞ ቡድኑ ቢያልፍ ወደ አፍሪካ ከኢትዮጵያ ውጭ ጨዋታ ይሄዳል ለዚህ ሁሉ ጉጉት አለ በዚህ ላይ እንደ ኤርትራ ጫማ ያለ ከባድ ቡድን ፍጻሜ እና ስናይ በቃ ተጫዋቾች ሲያለቁስ ምንድን ነው የተባለው አሀ ለማጥፋት ፈልገው ነበር ተባለ ይሄ እንደዚህ ያህል መሪ ራዘን ከባድ ነገር ነው እኔም ያው በዛው ተከታውኝ ያው ወርቅ ሽልማት ነበር በኋላ ሰጥቶኛል ግን አይሰጠውም ተብሎ ነበርና የዋንጫ ነው እንግዲህ ትልቁን ድላቸው ነው የተሰበረው ግን ዞሮ ዞሮ ደግሞ አምስተኛ ጎሌን ያ አሁን እኮ ተጫዋቾቹን ፈልገህ ይቅርታ መጠየቅ መቻል አለብህ እስቲ እንግዲህ የሆነ ወደፊት